እንግዶቻችን ሁላችሁም ትራችን አክራችን መጣችሁ እናመሰግናለን አንድ 20 ደቂቃ አፍገናል ያው ባላችን ለመጠበቅ ያህል ነው እንግዲህ ማከላችን እጹ አባታችን አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ይገኛሉ ፕሮግራማችን የተሳካና የሰመረ እንዲሆን በጸሎትና በጉባኤ ፕሮግራማችን እንጀምራለን እንግዲህ በጸሎት ማስተካከል ነገር ይላል ወይም ሲስተሙ በጸሎት መጥቷል አባላና መሰግናለን እንግዲህ ዛሬ ተሰብስበንበት ዋለና ምክንያት ወርዳጆክቲስ አብርሃም ወልዴና ወይዘሮ ማክዳ አይለምቼ የጋብቻ ባላቸው ስፈጽሙ ኮዳይ ዘመድ ከቤተሰብ እንዲሁም ከጓደኞቻቸው በሙሉ ለእኛ የሰርጋችን ስጦታ ይቀበል ለሰርግ የሚሰጠውን ስጦታ ለወገኖቻችን እንዲሆን ስጦታ እንድናበረክተው አድርጉልን ብለው በሀገር ውስጥና ከሀገር ውጭ በተለያየ መልኩ የተለያዩ የገንዘብ ስጦታዎችን ሲሰበስቡ ቆይቶ ነበር እንደሚታወቀው የጎፈንድሚ አሰራር ከኛ ሀገር ውጭ በመሆኑ ያ ገንዘብ እስከዛሬ ድረስ ሳይለቀቅ ቆይቶ ነበር። በአሁኑ ሰዓት ያ ገንዘብ ተለቆ ለተለያዩ ድርጅቶችና ድጋፍ ለሚገባቸው አካላት ሊሰጥ ያንን ምክንያት በማድረግ የተዘጋጀ ጋዜጣዊ መግለጫ ነው። እንግዲህ ፕሮግራማችንን ከመጀመራችን በፊት እንግዶቻችንን አስተዋውቃለሁ። በቅድሚያ እንግዲህ ምሽራው አርቲስት አብርሃም ወልዴ አቶ ቢኒያም ፋንቴ የኮሚቴው አባል ናቸው አቶ ብሩክ ሀብተ ስላሴ እንዲሁም የኮሚቴው አባል ናቸው ብፁዕ አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ናቸው በዛ በኩል አቶ ኮሪ ባቡሪ የጋብር በጎ አድራጎት ማህበር ሰብሳቢ ናቸው እንዲሁም አቶ ታምሩ ሟኔ የጋብር በጎ አድራጎት ምክትል ሰብሳቢ ናቸው። መጨረሻ ላይ የሚገኙት አባታችን አቶ ሀብታሙ ኃይሌ ይባላሉ። አቶ ሀብታሙ ኃይሌ ፍቼ ስላሌ የሚገኝ ፍቅር የተቀናጀ ማህበረሰብ ልማት ድርጅት የተሰኘ ማህበር ሰብሳቢ ናቸው። ሁላችሁም ስለመጣችሁ በድጋሚ እናመሰግናለን። በቅድሚያ ቀጥሎ ፕሮግራማችን ከማለፋችን በፊት ስለ ዕለቱ ፕሮግራም አርቲስት አብርሃም ወልዴ አጠር ያለ ንግግር ያደርግልናል። በጣም አመሰግናለሁ። ቁጭ ብዬ እንድናገር ይፈቀድ ደችንም ለማስቸገር መጀመሪያ ጥራችንና ክራችሁ ስለመጣችሁ በጣም እናመሰግናለን። ምናልባት እንዲህ አይነት የገንዘብ አሰባሰቡን አይነት የተለመደ አልነበረም። በተለይ በወቅቱ እኛ ባስተዋወቅበት ሰዓት ላይ ይህ የተደረገበት ምክንያት አርአያነት ኖሮት ሌሎቹም ይህንን ፈር ተከትለው እንዲሄዱ ለማድረግ በሁሉ ነገራችን በደስታዎቻችንም በሀዘኖቻችንም እንደምንረዳዳው
أكشن لليلة صوم لليلة جمعة أريان جونس أنا كذا من الوقت من الوقت هي فيديا ما تيجي سلو ناتشو كليلة صوم لليلة تنا تنا تابو تنا سلينا يعني أنت ريت هكذا تام بركاتا مشروج بتلا يبوتا عندي عينة تطلي على ربو بزوج لا تا سلاسل بتلا يجي لا تاوز مياس فلنا تشوف كالوريج سيارسون لنا بريت تاوز نعم أنا فتاكنا كذي يومنا اللي نيجنز مثلا سايبر أريا نتونا حسابو سلنا بر حسابو بمن فلنا درجة ولا حسابو سهلو بزوج شون مشروط إن زين تبغون تبيت ديالكو أوزعنا وشنو كاساوس أشوف أنا كذا نعم بعد بتوقف كذاوانا فلنا سرقو تشوف بزوج سرقو كذاوانا بزوج بيتوس من كذا نعرف يتدرب كلنا كم كذا نعم من سال ريفورنسي جالسنا يا على أن تقولن دي كتلة عارف زاريو كان يتزعج جوليا عقلينه كنزل هنا هل أجرت شن كان شبت شكر بيجي بوتها كان لو زرف بزوج شكر أنسا بزوج نقدر فونو سايحون كن يمن سبعة شون درجتوش بزيفا كرامي كنا تجمع لمستوى كنا هنا المدرك فترة يعني مثل شكروش كله بيجي كنا كلمة تبتها كرامي على لون شكر لأن هذا بمنقد هي مكنيات اليوم أجرت عن اليوم حماسه سنزيد دلوا له كالاتشن مسلمة كالاتشن مكرة كالاتشن مسلة هنا مسلة سنو لميكا بوغوتا مستاتشن لما ترس لما ترس مسكنا لما كرم هنا ادرى روتن ومتاتشن بيتسو تشن لما مسكنا رزو سلازي استي كزوالا لون program كمية رجلات شو برجتوش مهكل بكمية جبر بقارنة بس برجت بدبو كل بقرازون كشاح برجع يترى يوزف رزق يومات سرعت يسال يجبر بقارنة بس برجت من يسال يوم بزاريولت ينسى تا لما كبر زي سنة تغنية يسمع شون حساب ويجسوا تدل سطالو تدل شليش I am a member of the community. እኛጋ ወደ ጋመር ስመጣ የኛ አካባቢ ከዚህ ከአዲስ አበባ በታች ቅርብ አካባቢ ነው እርግጠኛ ነኝ ህዝቦቻችን ጉራጌ አካባቢ እርዳታ ሲለመን እንዴት ትሉት ይችላልላችሁ ከተማው ውስጥ በርካታ በልዩ ያለ የተሰማሩ ባለሀብቶች አሉ ግን አገሪቷ ውስጥ በጣም ከተጎዱ አካባቢዎች አሉ ጉራጌ ዞን ነው እኛ እንሰራበት ለሌሎች ለተወሰኑ ጃዙ ጃወረዳ አንዱ ወረዳ ነው በተደጋጋሚ ያገር ቤት ስንል አከባቢ በከፍተኛ ሁኔታ ተጎድቶ በስነ ምግባር ዘግቶ ተማሪ እስከሚጠፋ ድረስ በትምህርት ቤት አብዛኛው ልጆች ተሰደው በጣም ተቸግሮ ስናይ የምንናገር ጊዜው ስናወራ ቆየ መጨረሻ ላይ የመረጥነው አንድ የበጎ አድራጎት ድርጅት እናቋቁምና
ህብረተሰቡን ያስተባብር ቀድም እንዳልኩት በጣም በርካታ አቅም ያለው አካባቢ ማበልጸግ የሚችል ሰው አለ ግን ህብረት ከሌለ ድርጅት ከሌለ በተናጠል ሰራው ነገር ሁሉ ጊዜ ትንሽ ስለሚሆን ያን አድርግ ብለን የዛሬ አንድ አመት ገደማ ባለፈው አመት በሲቪል ማህበረሰብ ድርጅቶች ተመዝግበን ፈቃድ ወስደን እየተንቀሳቀስን ነው እና ጥረታችን በዋናነት በአካባቢው ስነምግባር ማስፈር ተማሪዎች በአግባቡ ትምህርታቸውን እንዲማሩ ማድረግ ወጣቱንም ደግሞ በዚህ አካባቢ ሰርቼ ያልፍልኛል የሚል ስሜት እንዲፈጥር ጥረት ማድረግ ቀጥሎ ከነኝ በኋላ ቅድም እንዳልኩትም ከ150 ኪሎ ሜትር ወዲህ ጠዋት የሰራው ነገር ማታ ወደ ዋና ከተማ ማቅረብ ይቻልበት አካባቢ ስለሆነ ወደዛም እንዲያመራ እገዛ ማድረግ የሚል የጀመርነው አዲስ ነው። እንደዚህ አይነት እርዳታ ለኛ ከእርዳታው በላይ የሚፈጥረው ስሜት በጣም ብዙ ነው። ዛሬ የሚሰጠን እርዳታ አይነት ሊሰጡ የሚችሉ በጣም በርካታ ሰዎች አሉ። ቅድም አርቲስት አብርሃም እሱ ሰንቡ መቄዶንያ ካረገ በኋላ ብዙ ተከታይ እንዳፈራ አይነት እኛ ይሄ ስናደርግ ይህን አይነት ስጦታ ማድረግ የሚችሉ በርካታ ሰዎች ለካ ይሄን ማለው ብለው ተነስተው ብዙ ያደርጋሉ። አካባቢውን ልንቀይር እንችላለን ብለን ተስፋ ሰንቀን ነው። እግዚአብሔር ይስጥልን ጋብቻችሁ ፍቅር ጤና ሀብት ልጅ ያለው ያድርገው። አመሰግናለሁ። እሺ አቶ ኮሪ ባውዬ ጭጋር እናመሰግናለን። የጋብሬ በጓጓጉት ድርጅት ሰብሳቢ ናቸው። ከዚህ በመቀጠል ደግሞ የፍቅር የፍቅራቸው የማህበረሰብ ልማት ድርጅት ሰብሳቢ በተመሳሳይ አጠር ያለ መልዕክት ያስተላለፉ። በዙ ወታደር የወታደር ካምፕ ስለነበረና ብዙዎች አላካባቢ ሲተመኑ የሚመለከቷቸው የሚያውቁ እዚያ የሚወጡ ሰዎች ፍቺ ተመልሰው ለመጣት ብዙ ልብ የተነሳሳቸውና አካባቢው በጣም የተቸገረ ደሃ አካባቢ ነውና ያን አካባቢ እንደው ብዙዎች ከዛ የወጡ ሰዎች ደግሞ ጥሩ ጥሩ ቦታ አሉ። በሀገር ደረጃ ኢንተርናሽናል ደረጃ ሁሉ ጥሩ ታዋቂ ሰዎች ማለትና ትልቁ ችግር የተፈጠረው ምንድነው? አስተባባሪ ሰዎች ወደ ልማት ሰውን ወደ መርዳት ሰውን ወደ አንድ ሀሳብ የማምጣት ችግር ስለነበረ ፍቅር የተቀናጀ የማህበረሰብ ልማት ድርጅት አይርላንድ የሚገኝ አቶ ሞቱ ኤርሚያስ የሚባል በውስጡ ከተጠነሰሰ በኋላ እንደውም እና አርቲስት አብርሃም ወልዴን ማነጋግሮ ምን ማድረግ ይችላል ከዛሬ 4 ዓመት በፊት ማለት ነውና ብዙ ጊዜ ይጀመርና መጨረሻ ናቸው ብዙ የሚነሳሱ በሞራል ብቻ ይነሳና ቀጣይነት የሌለው ነገር ስለሚሆን ይሄ ቀጣይነት ካለው ጥሩ ነው የሚል ሀሳብ ተነስቶ እስከዛሬ ድረስ እግዚአብሔር ረድቶ 4 ዓመት ድረስ እየሰራ ነው። የምንሰራባቸው ኤሪያዎች አሁን ወደ 104 ህጻናት አሉ በትምህርት ቤት የሚማሩ በተለይ የሚማሩ ተማሪዎች በጣም ከመቸገራቸው የተነሳ ክፍል ውስጥ እስከ መውደቅ ድረባቸው እስከ መውደቅ የሚደርሱ ልጆች አሉ። ምሳ በልተው ቁርስ በልተው ምሳ መብላት የማይችሉ ራት ሳይበሉ ቁርስ ሳይበሉ ምሳ የሚያገኙ ልጆች ናቸው በብዛት ያሉትና እንደነዚህ አይነቶቹን ለመርዳት ነው ይሄ ድርጅት አሁን እየሰራ ያለው። ወደ 104 ተማሪዎችን ቁርስ ምሳቸውን እናበላቸዋለን። እንደገና የትምህርት ቤት ማቴሪያሎችን እናደርሳቸዋለን። በጤናም በኩል ድጋፍ እናደርጋለን። እንግዲህ እስከዛሬ ድረስ ጥሩ እየሄድን ነው። ከጅማሪያችን ከ30 ጀምረን
ሀምሳ መቶ እያለ መተናል። ሌላው አረጋውያን ነው። በጣም የተቸገሩ አረጋውያን ረዳት የሌላቸው በቃ ምንም ጧሪ ቀባሪ የሌላቸው አረጋውያን በዛ አካባቢ በብዛት አሉ እና እነዛም ደግሞ በተለያየ አይነት መልክ እየረዳናቸው እስካሁን ያለው እና ግን ልንደርስበት የምንችለው ደረጃ ድረስ አልሄድንም። አረጋውያንም በምን እንረዳቸዋለን? በየወቅቱ ዘይት፣ ዱቄት፣ ፓስታ፣ መኮሮኒ እንሰጣለን። የተለያዩ ደግሞ ምንም የሌላቸው ከቤት መውጣት ማይችሉ የማይሰሩትም በየቤታቸው በየቀኑ ምሳ እናደርስላቸዋለን። ምሳ ቢያንስ እነዛ ምሳ የምንሰጣቸው ሰዎች ለአንድ ቀን የሰጠናቸው ምሳ እስከሚቀጥለው ድረስ ሀብታታቸው በጣም ስለማይም እስከሚቀጥለው ድረቅ ድረስ ይጠቀሙበታል። ግን ልንረዳቸው የሚገባቸው በጣም ብዙ ናቸው። ጥቂቱ ሰብ አውጥተን እየረዳናቸው ያለ እንደገና ደግሞ ሴተኛ ጋሪዎች በብዛት በዛ አካባቢ ያሉ እነዛ ሴተኛ ጋሪዎች ቢያንስ ራሳቸውን ችሎ ከዚህ ጥሩ ካልሆነ ተግባር ተመልሰው ራሳቸውን በማስቻል ስራ ላይ በተለይ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለ ሙላቱ በዚህ አጋጣሚ ላመሰግነው እወዳለሁ። ትልቅ ድጋፍ አድርገውን የእንጀራ መጋገር ስራ ላይ ያሰማርተናቸው ስራ እየተሰራ ነው እና ከዚህ በበለጠ ደግሞ ሌሎች በተለይ የዛ አካባቢ ያሉ ሰዎች ያደጉ የተማሩ ሰዎች እርዳታ እንዲያደርጉልንም በዚህ አጋጣሚ ጥሪ አስተላልፋለሁ። በዚህ ስለተገኘው እድል በዚህ ስላገኘነው አማራጭ እድል እግዚአብሔር በጣም አመሰግናለሁ። አቶ ሀብታሙ ኃይሌን እጅግ አድርገን እናመሰግናለን። የተወደዳችሁ እንግዶች እንግዲህ በዛሬው ዕለት ቀደም ብዬ ለመግለጽ እንደሞከርኩት ለአራት የተለያዩ ድርጅቶች ነው ይህን ስጦታ ለመስጠት ያሰበው። ከነዚህ መካከል ደግሞ እንግዲህ ብፁዕ አባታችን የተለያዩ ስራዎችን እየሰሩ ይገኛሉ። ሰቆጣ አካባቢ በጦርነት የተጎዱና ከፍተኛ ችግር ያለባቸው ቤተሰቦችን ለመደገፍ ከተለያዩ ወገኖችና አካባቢዎች ላይ ድጋፍ እየሰባሰቡ ይገኛሉ። ሰቆጣ አካባቢ ለሚገኙ የተለያዩ ተፈናቃዮች ዛሬም ድጋፍና እርዳታ ለማግኘት ለመስጠት ታስቧል። ይህን በተመለከተ ብፁዕ አባታችን እዛ አካባቢ ያለውን ነገር እንዲያስረዱን በትህትና እንጠይቃለን።
زي ما سكرت الرجال رو زي ما سكرت